የቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ታስረው ችሎት እንዲቀርቡ ትዕዛዝ መሰጠቱ ተሰምቷል። የተጋሩ ይስቃይ ጥግ የሚያሳይ ሲኤንኤን አዲስ መረጃ አውጥቷል። ዛሬ ሲኤንኤን መረጃ ሲያጋራ የተለያዩ ማስረጃዎችን በዜናው ገጽ ላይ ለጥፏል። የትግራይ ሃይማኖት መሪዎችም የኢትዮጵያ ሃይማኖት ተቋማትን አሳስቧል። ጥሮታ በሚወጡት አምባሳደሯ ምትክም አዲስ ዲፕሎማት ለኢትዮጵያ ኤምባሲዋን ሹማለች። አሜሪካ በኢትዮጵያ የምትተካው አምባሳደሯም ከዚህ በፊት የነበረው የአሜሪካ ስራና አቋምም ያስቀጥላሉ እንጂ አዲስ የሚቀየር ነገር የለም ስትልም ለአራት ኪሎ መልእክት አዘል ማሳሰቢያ መልካለች። ሰላም ጤና ስጥልን ውድ ቻናላችን ተመልካቾች እንደምቆይታችኋል። ወደ ዝርዝር መረጃዎቻችን ከመላፋችን በፊት ለቻናላችን አዲስ ሆናችሁ ላይክ ሼር ሰብስክራይብ እንድታረጉ በመጋበዝ ወደ ዝርዝር መረጃዎቻችን አልፈናል። አሁን የደረሰን ዜናም የአፋር ህዝብ ጦርነታን ፈልግም በማለት ድምጻቸውን በአፋር ክልል ሲያሰሙ ውሏል። የትግራይና አፋር ህዝቦች ለዘመናት አብሮ የኖሩ ህዝቦች ናቸው። በሁለቱ ህዝቦች መካከል ለዘመናት የተገነባው ወዳጅነት በፖለቲከኞች ምክንያት መበጠስ የለበትም፣ ይሄን እንዲሆን ማንንም መፍቀድ የለበትም የሚሉ ድምጾችም ከቦታው እንደተሰሙ የደረሰን መረጃን የሚያመላክተው። የአፋር ታጣቂዎችም በትግራይ የተለያዩ መግቢያ አካባቢዎችም ወደ ትግራይ ዘልቆ ለመግባት የተለያዩ ሙከራዎችን ሲያደርጉ የቆዩ ሲሆን የትግራይ ሰራዊት በወሰደው በልሶ ማጥቃት ክፉኛ መጎዳቱ የሚታወቅ ነው። የአፋር ብልጽግና መስተዳድርም ወደ አብይ አህመድ አሊ የአግዝን እርዱን ድምጽ መስማቱም ታውቋል። አብይ አህመድ አሊም ምንም መልስ ሳይሰጣቸው በመቆየቱ ኩርፊያ በአማራ ክልልና አፋር ክልል አሁንም እንደቀጠለ ነው። የቀድሞው ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ታስረው ችሎት እንዲቀርቡ ትዕዛዝ መሰጠቱን የተሰማው የኢህአዴግ ግንባር በጥልቅ ተሐድሶ ብሎ በጠራቸው መድረኮች ባደረገው የውስጥ ምርመራና ግምገማ አዋጥፍተናል ብሎ ለህዝብ በአደባባይ ይቅርታ ገብቶ ንስሐ ከገባ በኋላ አራቱም ድርጅቶች በየፊናቸው እያጠፉ አሊያም የመርመሩ ያለዋቸውን አመራሮች አሳልፈው እንዲሰጡ ከተስማሙ በኋላ ከህወሓት በስተቀር ሶስቱም የኢህአዴግ ግንባር መስራቾች የፖለቲካ ፓርቲዎች ሳያቀርቡ መቅረታቸውን ይታወቃል። በተቃራኒው በከፍተኛ ሀገር መግዳጭ ምርት አስረው የነበሩ አመራሮቻቸው የካባ ማልበስ ድግስ በማዘጋጀት ከወህኒ ቤቶች ይፈቱ ጀምሯል። በአብይ አህመድ አሊ የሚመራው ቡድን ሆን ተብሎ ነው በተባሉ ዘመቻ የትግራይ ህወሓት ከፍተኛ አመራሮችን ማደን ስራይ ብሎ ተያይዞት እንደነበርም ይነገራል። በዚህ ተጠያቂነት ሂደት ላይ በወንጀል እንፈልጋቸዋለን ብሎ ሲያሳድዷቸው የነበሩ የትግራይ ህወሓት ከፍተኛ አመራሮች ሰሩት ተብሎ በአብይ የተነገረው ወንጀል ተሰርቶ እንኳን ከሆነ እነዛ ወንጀሎች በቀድሞው ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በነወርቅነህ ገበየሁ ሙሉ እውቅና ያገኙ ናቸው አሊያም የነሱ ይሁንታና አመራር ወይም ፌርማ የተሰጣቸው ናቸው። እንደ ሀገሪቱ የስልጣን ተዋረድና መንግስታዊ ስርዓቱ መሰረት ይሁን እንጂ ለዚህ አሁን ሀገሪቱ ያለገባችበት የፖለቲካ ቀውስና የመበታተን አደጋ መንስኤ የሆነው የመርጦ ማሰርና ማሳደድ ሂደቱ የቀድሞው ጠቅላይ ሚኒስትር ኃይለ ማርያም ደሳለኝና አሁን ደግሞ የብልጽግና አመራሮች የሆኑት ያልተጠየቁበት ሂደት የትግራይ መንግስትና ህዝብ የመግፋት ስሜት እንዲሰማው በማድረግ ሁኔታው ኩርፊያን አርግዞ አሁን ጦርነትን ተወልዷል። የቀድሞው የፌዴራል ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ታስረው ችሎት እንዲቀርቡ የፌዴራል ከፍተኛ ፍርድ ቤት ለተመደበ አምስተኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ መስጠቱ ዛሬ ተሰምቷል። ከዳር 4 2011 ዓ.ም ምረት ጀምሮ በስር ላይ የሚገኙት የቀድሞ ሜቴክ ዳይሬክተር ሜጀር ጀነራል ክንፈ ዳኛውን ጀምሮ አራት ተከሳሾች ከእርሻ መሳሪያ ግዢ ጋር ተያይዞ በተመሰረተባቸው የሙስና ክስ የመከላከያ ማስረጃ ማሰማት መጀመራቸው ይታወሳል። በዚህ መሰረት በሐምሌ 11 2013 ዓ.ም የገንዘብ ሚኒስትሩ አህመድ ሺዴ ፍርድ ቤት ቀርበው እንደ አውሮፓውያን አቆጣጠር በ2014 በተደረገው በዝቅተኛ ወለድ ስምምነት ኢትዮጵያ ከፖላንድ መንግስት ባገኘችው 50 ሚሊዮን ዶላር ገንዘብ እዛው ፖላንድ ሀገር ለሚገኙ የእርሻ መሳሪያ መለዋወጫ ኩባንያዎች መክፈሉንና ገንዘቡን ወደ ሀገር ውስጥ አለማምጣቱ በማብራራት የመከላከያ ምስክርነት ቃላቸው ተሰምቶ ነበር። ሌላው በዚህ የክስ መዝገብ መከላከያ ምስክርነት እንዲቀርቡ በተደጋጋሚ መጠሪያ እንዲደርሳቸው ትዕዛዝ ተሰጥቶባቸው የነበሩት አቶ ኃይለማርያም ደሳለኝ ናቸው። የቀድሞው የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ መጥሪያ እንዲያደርስ የታዘዘው የፌዴራል ፖሊስ በቀድሞ ጠቅላይ ሚኒስትር ጽህፈት ቤት በኩል አፈላልጌ ላገኛቸው አልቻልኩም ሲል መልስ ሰጥቶ ነበር። የተከሳሾች ጠበቆች በበኩላቸው ኃይለማርያም ደሳለኝ በግላቸው የሮማን ፋውንዴሽን እንደሚሰሩና በመንግስት ፖሊስ እጀባ እየተደረገላቸው እንደሚንቀሳቀሱ ጠቅሰው ይህ በሆነበት ሁኔታ ፖሊስ ላገኛቸው አልቻልኩም በማለት የሰጠው ምላሽ አግባብነት የሌለው ነው ሲሉ በድጋሚ ትዕዛዝ እንዲሰጥላቸው ፍርድ ቤቱን ጠይቋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ጉዳዮች ወንጀል ችሎት ፖሊስ ኃይለማርያም ደሳለኝን ካሉበት
አፈላልጎ አስሮ እንዲያቀርባቸው ትዕዛዝ ሰጥቷል። በዚሁ መዝገብ የተከሳሾችን የመከራከያ ማስረጃ ለመስማትም ለመጋቢት 8 9 እና 12 ተለዋጭ ቀጠሮ ሰጥቷል። በሌላ በኩል የመዝገብ ቁጥር 229443 ከመርከብ ግዢ የሙስና ክስ ጋር ተያይዞ በዛሬ ቀጠሮ ችሎቱ በጽፈት ቤት በኩል የነሚጀር ጀነራል ክንፈ ዳኘው ጉዳይ ተመልክቷል። ክሳሾቹ ከዚህ ከመርከብ ግዢ ጋር ተያይዞ ስለ ጉዳዩ ያውቃሉ ያላቸውን የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየው፣ በውጭ ጉዳይ በኩል የቀድሞ ኢታማጆር ሹም ጀነራል ሳሙራ አይኑስ፣ እንዲሁም ዶክተር ሞክሪያ ኃይሌን፣ ሜጀር ጀነራል አብዱል ሰላም፣ ሻለቃ ሰመራ ኃይሌና ባህር ዳር ይገኛሉ ያላቸውን ኮሎኔል ሸጋውን ጨምሮ ለሌሎች መጥሪያ እንዲደርሳቸው ፍርድ ቤቱ ትዕዛዝ እንዲሰጥላቸው መጠየቁን ተዘግቧል። የተጋሩ የስቃይ ጥግ የሚያሳይ የዛሬ የሲኤንኤን አዲስ መረጃ ወጥቷል። የኢትዮጵያ አየር መንገድ ሰራተኞች በሚሰሩባቸው አውሮፕላኖች ውስጥ ተደብቀው ከሀገር እየወጡ ነው ይላል ይህ የሲኤንኤን ዘገባ። ሲኤንኤን ዮሐንስና ገብረ መስቀል ከኢትዮጵያ ዋና ከተማ አዲስ አበባ ወደ ቤልጅየም ረጅም በረራ ላይ በሚገኘው ኤርባስ A350 አውሮፕላን በጭነት ክፍል ውስጥ መሳፈራቸው ያወሳል። ሰዎቹም በዛ ጭነት ክፍል ውስጥ ከባድ ቅዝቃዜ እንዳለ ቀድሞ የሚያውቁ ቢሆንም ለመሳፈር ግን ቆርጠው ተነስተዋል። ነገር ግን ሁለቱም የትግራይ ተወላጆች የሆኑት የኢትዮጵያ አየር መንገድ ከፍተኛ ቴክኒሻኖች በኢትዮጵያ ባለስልጣናት ስጋት ስላደረባቸው ተኩስ አበባዎች የሚታሸጉበት ሳጥን ውስጥ ገብተው ከሀገር ከመውጣት ሌላ ምንም አማራጭ እንዳልነበራቸው ነው የሚናገሩት። ሁለቱም ሰዎች የቤተሰብ አባላት በትግራይ ተወላጆች ላይ ባነጣጠሩ የአደጋ ጊዜ ህጎች መታሰራቸውና ተራው ቀጣዩ የነሱ ነው ብለው በመስጋት ላይ መሆናቸውን ተናግሯል። ታህሳስ 4 መጀመሪያ ላይ ዮሐንስና ገብረ መስቀል ሁለቱንም በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ከሚገኘው ታንጋዎች በአንዱ ተቀምጠው ወደ ተረኛው የኢትዮጵያ አየር መንገድ ጭነት አውሮፕላን ማከማቻ ክፍል ውስጥ ለመግባት የወቅቱን ውሳኔ አድርጓል። ወደ ብራስለስ ቤልጅየም የማለዳውን በረራ በመጠባበቅ ላይ ናቸው። ላለፉት 5 ዓመታት የኢትዮጵያ ዋና የንግድ አየር መንገድ ከፍተኛ ቴክኒሻኖች እንደመሆናቸው መጠን የመደበኛው ፍተሻ አገልግሎት ክፍሉን ለማለፍ አልተቸገሩም። ነገር ግን ከተገኙ ከባድ ቅጣት እንደሚጠብቃቸው ተናግሯል። ሲኤንኤን ይህን ዘገባ ሲሰራ ለደህንነታቸው ሲባል የሁለቱም ሰዎች ስም ቀይሬዋለሁ ሲል ዘግቧል። ከአውሮፕላኑ ጭነት ብዙም ሳይርቁ ከሰራተኞች ሻንጣዎች መካከል ተደብቀው ከ3 ሰዓታት በላይ የቆዩ ሲሆን ሲገሬዳ የጫኑ ሳጥኖች በአውሮፕላኑ ተጭነው ወደ አውሮፓ ሊደርሱ በረራውን እየተጠባበቁ ነው። በቤልጅየም ጥገኝነት ያገኘው ዮሐንስ ሊደርስብን የሚችለው አደጋ እዛ አዲስ አበባ ሆነን ከሚደርሰን እስራትና እንግልት አይበልጥም ብለን ወስነን ነው የገባ ነው። አማራጭ አልነበረንም። ምንም አማራጭ የለም። አዲስ አበባ ውስጥ መኖር አልቻለም። እንዳሸባሪ ተቆጥረናል ሲል ለሲኤንኤን ከብዙ የስልክ ንግግሮች ውስጥ ይህንን አንዱ እንደሆነ ዘግቦታል። በማከልም 4 ዘመዶቹ መገደላቸውን ጮኛው በኢትዮጵያ አፋር ክልል እስር ቤት እንዳለችና እህቱ የ7 ወር ገደማ ነፍሰ ጡር የሆነችውን የቤት እቃዋን ይዛም ከቤቷ ታፍና መወሰዷን ተናግሯል። ዮሐንስ እነዚህ ግድያዎችና እስራት ሲፈጸሙ በትግራይ ብሔር ተወላጆች ላይ ያነጣጠሩ ሲሆን ለዚህ ዘመቻም የኢትዮጵያ አዲስ የአስቸኳይ ጊዜ አዋጅ የሚል ሽፋን ተሰጥቶታል ይላል። አክሎም እጮኛዬ አሁን የት እንዳለች አላውቅም ሲል ለሲኤንኤን ተናግሯል። ሲኤንኤን በበኩሉ የዮሐንስ ዘመዶች ሞተው ይሁኑ አይሆኑ ታስረውም እንደሆኑ በገለልተኛ አካል ማረጋገጥ አልቻልኩም ሲል ነው የጻፈው። የጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ጽህፈት ቤት ቃል አቀባይ ለሲኤንኤን በኢሜይል በላኩት መግለጫ እንዳስታወቁት የአስቸኳይ ጊዜ አዋጅ ቁጥር 26/2022 እንደ አውሮፓውያን አቆጣጠር ተነስቷል ብሏል። ቃል አቀባይዋ አክሎም አንድም ቀን በማንነታቸው ላይ በመመስረት ማንኛውንም ቡድን ለማሳደድ አልወጣንም ትላለች። በቅርብ እንኳን በሳምንታት ውስጥ ከኢትዮጵያ በአደገኛ ሁኔታ ለማምለጥ የሞከሩት የጥንዶቹ የአየር መንገድ ሰራተኞች ብቻ አይደሉም። ታህሳስ 1 ዮሐንስና ገብረ መስቀል ወደ ቤልጅየም ከመሸሻቸው ጥቂት ቀደም ብለውም ሌሎች 2 የኢትዮጵያ አየር መንገድ ቴክኒሻኖች ወደ ዋሽንግተን ዲሲ ሊሄዱ በነበረው የመንገደኞች አውሮፕላን ውስጥ ራሳቸውን መደበቃቸው የአሜሪካ የግምሩክና የድንበር ጥበቃ ቃል አቀባይ በኢሜይል በላከው መግለጫውን ያረጋግጠው። ዮሐንስና ገብረ መስቀል ከአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ለመሸሽ የወሰኑት በደርዘን የሚቆጠሩ የትግራይ ተወላጆች ከስራ ከታገዱ በኋላ የጸጥታ ጥበቃው በጣም ደካማ መሆኑን ሲገለጽ በነበረበት ጊዜ ነው። ዮሐንስና ገብረ መስቀል በጭነት ክፍሉ በላይ ባለው ጣሪያ ላይ ራሳቸውን ደብቀው እንደነበረ የኢትዮጵያ አየር መንገድ ምንጭ ሲኤንኤን ምርመራ ክፍል ምስክርነቱ ሰጥቷል። ጉዟቸው በአጠቃላይ ከ36 ሰዓታት በላይ የቆየ ሲሆን አውሮፕላኑ ከአዲስ አበባ
አበባ ተነስቶ በሌጎስ ናይጄሪያና በደብሊን አየርላንድ በኩል አድርጎ በመብረር በመጨረሻ ዋሽንግተን ዲሲ ዱልስ ዓለም አቀፍ አውሮፕላን ማረፊያ ሲያርፍ ነበር። ግለሰቦቹ አሜሪካ ሲደርሱም ወደ አሜሪካ ግምሩክና ድንበር ጥበቃ ከመወሰዳቸው በፊት በአሜሪካ የሀገር ውስጥ ደህንነት ክፍል ተይዘው ታስረዋል። CNN በቅርብ ወራት ውስጥ በአውሮፕላን አብራርነት ስራ ከኢትዮጵያ የተሰደዱትን ሌሎች በርካታ ኢትዮጵያ አየር መንገድ የትግራይ ተወላጆችን ማነጋገር ያለው ብሏል። በኢትዮጵያ ውስጥ በትግራይ ተወላጆች ላይ በስፋት መታሰራቸውና በአየር መንገድ ውስጥ እየደረሰ ያለውን የዘር ትንኮሳ ተመሳሳይ ታሪኮችንም አስረድቷል። CNN ዋሽንግተን ዲሲ የደረሱትን ተጓዦች በቀጥታ ማነጋገር ባይችልም የኢትዮጵያ አየር መንገድ ዜና ምንጭ ግን ሁለቱም የትግራይ ተወላጆች መሆናቸውንም አረጋግጫለሁ ሲል ዘግቧል። የአሜሪካ ሀገር ውስጥ ደህንነት ቃል አቀባይ ለሲኤንኤን በሰጡት መግለጫ እንዳስታወቁትም የመታወቂያና የደህንነት ምርመራ ካደረጉ በኋላም ፖሊሶቹ ሁለቱን የኢትዮጵያ አየር መንገድ የሰራተኛ መታወቂያ ካርዶችን ማግኘታቸውና በአሜሪካ ጥገኝነት ለመጠየቅ በማሰብ ይህን ውሳኔ መወሰናቸው አረጋግጠናል ብሏል። ሁለቱ ኢትዮጵያን ወንዶች የኢሚግሬሽን ዳኛ ችሎት እስኪታይ ድረስ ፌዴራል ማቆያ ቤት ይገኛሉ ሲል መግለጫው አክሎ ገልጿል። የአሜሪካ የሀገር ውስጥ ደህንነት ቢሮ በጸጥታው ጥሰት ምክንያት ለኢትዮጵያ አየር መንገድ ላይ የፍትሐ ብሔር ወይም የብርቅ ጣትን ጥሏል። CNN የቦይንግ 777 አውሮፕላኑ ግለሰቦች ያመለጡበት ማምለጫው ተከትሎም በምርመራ ወቅት ሲመለከት የውስጡን ፎቶዎችን አግኝቷል። በአንዳንድ ስዕሎች ላይ የአውሮፕላኑ ሰራተኞች በአውሮፕላኑ የመቀመጫ ቦታ መሃል ላይ ሲቀመጡ ለማየት የሚቻል ሲሆን ሁለት ሰዎች ፍራሽ ከማንሳት በፊት የግቡት የጥገና አገልግሎት ፓነል ለማሳየት ነው በሚል እንደሆነም CNN ደርሶበታል። ጥቅምት 24 በትግራይ ላይ ጦርነት ከታወጀ ጊዜ አንስቶም በርካታ ተጋሩ ኢትዮጵያን ለቀው ተሰዷል። እንደ ፈረንጆቹ አቆጣጠር በታህሳስ 2021 እንደ አውሮፓን አቆጣጠር አጋማሽ ላይ ከ50,000 በላይ ሰዎች ወደ ጎረቤት ሱዳን መሰደዳቸው የተባበሩት መንግስታት ድርጅት መረጃ ማውጣቱን የሚታወስ ሲሆን በከፍተኛ ሁኔታ በየቀኑ በአማካይ ከ1,000 በላይ ሰዎች እየተሰደዱ ነበር። ይህም እርዳታ የመስጠት አቅማችን ጨምሯል ሲል የተባበሩት መንግስታት ድርጅት ዘገባ ገልጿል። አሁንም ቢሆን የአስቸኳይ አዋጁ ተነስቷል ይባል እንጂ በተለያዩ የኢትዮጵያ አካባቢዎች የሚገኙ ለዘመናት ለነበሩበት ቤት ንብረታቸው በማንነታቸው የተነሳ ሀብታቸው እየተዘረፈና እየተወረሰ ለእስርና ሞት እየተዳረጉ እንደሆነ በቅርቡ አምነስቲ ኢንተርናሽናል ባወጣው ሪፖርት ይፋ አድርጓል። የትግራይ ሃይማኖት መሪዎች የኢትዮጵያ ሃይማኖት ተቋማትን አሳስቧል። የኢትዮጵያ የሃይማኖት ተቋማት ከሃይማኖት መርህ ያፈነገጠ ተግባራትን ከመፈጸም ይልቅ ለሰላም ሊሰሩ የትግራይ ሃይማኖት መሪዎች ማሳሰባቸውን የተገለጸው የትግራይ የሃይማኖት አባቶች ረሃብን እንደ ጦር መሳሪያ መጠቀም በሰብአዊ ፍጡር ሲፈጸም የማይገባ ነው በማለትም አውግዟል። የአብይ አህመድ ቡድንና የአማራ ክልል የርስት ፖለቲከኞች ተብለው የሚጠሩት አምባገነኑ ኢሳያስ አፈወርቂ ሰራዊት የትግራይ ህዝብ ከምድረ ገጽ ለማጥፋት ሁሉም ኃይል ሰይጣናዊ አማራጮች ችን በመጠቀም እየተረባረቡ ይገኛሉ ይላል የዘገባ። እነዚህ የመንግስት ትግራይ ህዝብ ደመኛ ጥላቶች አሁንም ትግራይ ህዝብ ሙሉ ለሙሉ በከበባ ውስጥ በማስገባት ረሃብን እንደ ጦር መሳሪያ መጠቀማቸው በሰብአዊ ፍጡር ላይ ሊፈጸም የማይገባ መሆኑን የትግራይ የሃይማኖት መሪዎች ናቸው የተናገሩ። ትግራይ ህዝብና መንግስት በሀገሪቱ የሃይማኖት ነጻነት እንዲኖርና ማንኛውም ሰው የፈለገውን ሃይማኖት ማስፋፋት እንዲችሉ ከፍተኛ ዋጋ የከፈሉ መሆናቸውን እየታወቀ አንዳንድ የኢትዮጵያ ሃይማኖት አባቶች በትግራይ ህዝብ ላይ እየተፈጸመ ያለውን ጁኑ ሳይት ተጠናክሮ እንዲቀጥል አብይ አህመድ በእግዚአብሔር የመጣ ነው በማለት ግፋ በለው እያሉ በማነሳሳት ከሃይማኖት መርህ ያፈነገጠና ሃይማኖት አባትነታቸው ጥያቄ ውስጥ የሚያስገባ ተግባር እየፈጸሙ ናቸው ይላል የመግለጫ። የኢትዮጵያ ሃይማኖት አባቶች አሁንም ካለፈው ስህተታቸው ተምረው በሰላም መስራት አለባቸው ሲሉም የትግራይ ሃይማኖት አባቶች መልእክታቸውን አስተላልፏል። የትግራይ ጦርነት ከተጀመረበት ጊዜ ጀምሮም የኢትዮጵያ ሃይማኖት ተቋማት በሚሊዮን ብሮች አብይ ጦር ሰራዊት ድጋፍ ማድረጋቸው ይታወቃል። ይህንን ተከትሎም ከዚህ ቀደም የትግራይ የተለያዩ ሃይማኖት ተቋማት ከኢትዮጵያ ሃይማኖት ማህበራት ራሳቸው ማግለላቸውና አዲስ አበባ ማዕከላቸው ካረጉትም ምንም ህብረት የለንም ሲሉ በጋራ መግለጫ መስጠታቸው የሚታወስ ነው። በመጨረሻም አሜሪካ ጡረታ በሚወጡት አምባሳደሯ ምትክ አዲስ ዲፕሎማት ለኢትዮጵያ ኤምባሲዋ ሹማለች። የአሜሪካ መንግስት ጨምሮም አዲስ ዲፕሎማት ወደ ኢትዮጵያ ይላከችው ምንም ከዚህ በፊት ከነበረው የሚያስቀጥል እንጂ የሚቀየር ነገር የለም ስትል 4 ኪሎ መልእክት አዘል ማሳሰቢያ ምልካለች። አሜሪካ በኢትዮጵያ በሚገኘው ኤምባሲዋ ለአንድ አመት ገደማ ባገለገሉት አምባሳደሯ ምትክ አዲስ ዲፕሎማት መሾማን አስታውቃለች። የአሁኗን የአሜሪካ አምባሳደር ጊታ ፓሲን በቻርጅ ደ አፌር ደረጃ በጊዜያዊነት የሚተኩት ትሬሲ ኦን ጆኮብሰን የተባሉ ዲፕሎማት
መሆናቸውን የአሜሪካ ውጭ ጉዳይ ሚኒስቴር ነገለጸው። ዛሬ የውጭ ጉዳይ ሚኒስትር ቤቱ ጥር 23 2014 ዓመተ ምህረት ባወጣው መግለጫ አምባሳደር ጊታ ፓሲ ከአምባሳደርነታቸው የሚለቁት ጥሮታ ለመውጣት በማቀዳቸው መሆኑን ይፋ አድርጓል። አምባሳደር ጊታ ፓሲ የጀመሯቸውን ስራዎች የመቀጠል ኃላፊነት እንደተጣለባቸው የተገለጸው አዲሱ አትሻሚ በኢትዮጵያ ያለው ግጭት በአፋጣኝ እንዲቆም ግፊት የማድረግ ዋንኛው የቤት ስራቸው መሆኑን ተነግሯል። አሜሪካ በአዲስ አበባ ለሚገኘው ኤምባሲዋም በቻርጅ ደኤፈር ደረጃ የሚመሩ ዲፕሎማት ስትሾም ይህ የመጀመሪያው አይደለም። ሀገሪቱ ምርጫ 97ን ተከትሎ የተከሰተውን የፖለቲካ ቀውስና ተቃዋሚ ፓርቲ አመራሮችን እስር ስትከታተል የነበረው በቻርጅ ደኤፈር ደረጃ በነበሩ ዲፕሎማቶቿ ነበር። በወቅቱ የስራ ጊዜያቸውን ያገባደዱት አምባሳደር ኦሪሊያ ብራዚልን ጠግተው ቻርጅ ደኤፈር የነበሩት ቪኬ ሃልስተን ነበሩ።